Welcome to our Zoom service. I expose that again. But the other side, I got it wrong. Legal data for the data. Chilleman. Let's get that for the data. Look, what I can Zoom service. Look in the end of the facility. Look, what I. A barman. Snake. Look, what my hand. Yes, I can. ይህን መንፈስ ካላወጣሁት አፍሉን ዛሬ ለሊት አያሳድራል ይገላታል ዛሬ ላይ እግዚአብሔር ግን እኔ አላቃትም ግን የእግዚአብሔር መንፈስ አሁን ታሪኳን ሊቀይር ስለሚፈልግ ይህን መንፈስ ከውስጧ ያወጣል እቺ እህታችን አሁን ታባ የእግዚአብሔር ልጅ ኢየሱስ የተባረከ ናው ዩር ታይም ሃዝ ኤክስፓይርድ ታታውን አልኳ ልቀቃትና ከእሷ ላይ በኃይል ከላዋ ላይ ልቀቃት እናውጣ ሎክ እንዴት እንደሚያንዘበስፋል ኢየሱስ ክርስቶስ ምሳል ፔደሊቫ በኢየሱስ ክርስቶስ ምሳል ውጣቸውና ቶርበል ፈጠን ይዝጎይ እየሄደ ነው ተመልከቱ እንዴት እንደሚያረጋ ሚያሳዘኝ Look. It didn't matter, guys. Out of the corner! Out of the corner! Mighty name of Jesus Christ! The dark. Out of the corner! Hey there. Aqui tá deixa comigo. Thank you. Wow. E agora um ataque. Na guitarra campeã do Tasco. E Jesus Cristo se adinal. Amém. Cover na guitarra de Jesus. Exiabera na mesquinha. E Jesus Cristo zare nessa autocoxa. Tare que está caindo. Manifesta que Deus está em chegar. የእግዚአብሔር መንፈስ ያንቺን ቤተሰብ አያለው በመንፈስ አያለው በተለይ በአባትሽ ዘር በኩል ከባድ እርግማን አለ እናንተ ቤት ውስጥ በአባትሽ ዘር በኩል በጣም ብዙ ነገሮች አለ ብዙ ነገሮች እናንተ ቤት አይሳካም ህይወት ለመቀየር ብለሽ ነው እዛ የሄድሽ በጣም ብዙ ችግሮች አሉ አንቺ ህይወት ላይ ግርማ ማን ነው ግርማ ምንሽ ነው ግርማ ያንቺ አባት ነው ግርማ የእግዚአብሔር መንፈስ በግርማ በኩል ያለውን መርገም ዛሬ ሰብሮልሻል እንኳን ደስ አለሽ ለጌታ ክብር ስጪ መንፈስ ቅዱስ ነፃ ወጥቶሻል የእግዚአብሔር የአምላካችን ስሙ የተባረከው ታሪክሽ ተቀይሯል ዙም ሰርቪስ